አባቴ እግዚአብሔር አምላክ ላንተ ልኮኛል መቃብር ስፍራ ያለው እዛ መቃብር ቦታ ውስጥ ያንተን አባት ያለው አዎ ሞቷል አባት አንድ ሁለት ሶስት አራት አምስት ልጆች ያለው የማን ልጆች ናቸው ያንተ ልጆች ናቸው ኤርማኮ ኤርማማ ነው ያንተ አባት ስም ነው ካና ፕሮፌሰር ፕሮፌሰር ያንተ አባት አንተን እየጠራ ነው አምስት ልጆችን ትተን ብትሞት አይ ምንሽ ነው ማሚ ያንቺ ወንድም ነው ኤርማኮን ታቀልሽ አይ አካታም ነይ ነይ ኤርማ ኤርማኮ ያንቺ አባት ነው ወንድም ነው እሱ ካሳሁን ካሱ ያንቺ ወንድም ነው ካና ፕሮፌሰር አዳቢያ ኩራ ባዳቢያ ካሲማ ማማ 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 ኤርማኮ ሚባል ሰው ያለበት ቦታ ላይ እንደዚህ እንደ ተራራ ከፍ ያለ መንደር አያለው ከፍ ያለ ቦታ ያለው ቁልቁለት ላይ ደግሞ ቤቶች አያለው ቤቶች ውስጥ ሰፈር ውስጥ ካሉ ሰዎች መካከል የናንተ ወይም ያንቺ አባት ቦታ እዛ ነው እናንተ እዛ ልጅ ሆናችሁ ነው የነበራችሁ ብዙ ነገሮች አሉ እዛ ሰፈር ያምልኮ ነገሮች አያለው የሚመለክባቸው ሰው የሚያመልከው ነ ለክ ያኛውን አባተን ኤርማን ያንተን አባት የገደለ መንፈስ ቤታችሁን የጨረሰ መንፈስ አሁን ከላያችሁ ላይ ይነሳል ማሚ አንቺ ደግሞ አንዳንድ ጊዜ ሰውነትሽን መቆጣጠር ያቅትሻል እጅሽ እቃ ከያዘ እንዲንቀጠቀጣል እግርሽ ይብረከረካል ውሃ ይሆናል እግርሽና እነተነ ዚማ ሀዲያ ያዛት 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 ለማሚ ለማሚ ነጻነት እግዚአብሔር አምላክ አደረገ ማንንም እንኳን ሄደሽ አንሱኝ እንደምትይ አታቀም አንቻው ምክንያቱም ትልቅ የፋይናንስ ጥያቄ አለብሽ የሚረዳሽ የለም አሁን ላይሽ ላይ ያለው ቢዝነስ ፌለሪቲ ዛሬ ነው የሚሰበረው የገንዘብ ምክንያት ነው ከላይሽ ላይ ማነሰው ይሄን መገና ጽፈየ ነው ላይሽ ላይ ማረገው አንቺ የሰው ደጅ አታንኳኩም ከዚህ በኋላ አሜን በይ በር ዘግተሽ አለቀሽ በር ዘግተሽ ጮሽ አሁን ወደ መሄድ አለው አልሽ ተነስቼ ብን ብዬ ደግሞ ወደ ሌላ ሀገር ልሂድ እንደ ወይስ እዚህ ካልሆነልኝ አልሽ የትም አትሄጂም እዚሁ ነው የምትከብሪው ኢቭን በስጋ እንኳን ያንቺን ታላቅ ወንድማ ያለው ትልቅ ወንድማ ያለው በዲም ይጀምር ደረጀ ማን ነው ያንቺ ወንድም ነው ካናይ ፕሮፌሰር እሱም እንኳን አንቺን መርዳት ማን ማርዳሽ አንቺን አሜን ከሰማይ ግን ይሄን ቅባት ላይሽ ላይ አመጣው ዛሬ ጭንገፋ ያለባችሁ እንኳን ደስ አለሽ ሆነዋል የእግዚአብሔር መንፈስ እዚህ ጋር እየሄድኩኝ በኤ የሚጀምር ስም አለ አለኝ አመለ የኔ ስም ነው አመለ ያንቺ ስም ነው የኔ ስም ኢንፋክት አመለ ወርቅ ነው ስምሽ አዎ ግን የሚገርመው አባትሽን አታውቂም አባትሽን አታውቂም ያለ አባት ነው እናትሽ ያሳደገችሽ ያስ አባትሽ ሰባት ልጆች አሉት ግን አንቺ የምታውቂው እኔ ብቻ ነኝ ነው የምትይው እኔ ብቻ ነኝ ነው አንቺ ብቻ ነሽ እኔ ብቻ ነኝ ያስ ስድስት ወንድሞች አሉሽ ይሄንን የት እንዳሉ ግን አታውቂም ኦ ማይ ጋድ አላ እናትሽ ብቻዋን ያሰደገችሽ አንቺ ብቻ ነሽ ያለሽ ካናይ ፕሮፌሰር ለማ አዱ ፍሪሻ ካዲያቮሲ ፕራዲያም ምክንያቱም የእግዚአብሔር መንፈስ 40 ዓመት እድሜ 40 ዓመት አንቺ 40 ዓመት እሺ ካናይ ፕሮፌሰር ካፒያ ሉ ፍራሃ ሻፒያ እንሽ ስሚ አመለ በልጅነትሽ ጀምሮ በመከራ ነው ያደግሽው እናትሽ ብቻዋን ያሳደገችሽ እሱ ቆሎ አብልታ ቆሎ በልታ ነው ያሳደገሽ ያ መንፈስ እስካሁን አንቺን አለቀቀም ጸጉሩሽ ተበጥሯል ጆሮሽ ተሰርቷል እንዲህ ስታይ ጥሩት መስያለሽ ግን ባዶ ሆነሽ አንቺ አሁንም ያ ነገር አለቀቀ ካና ፕሮፌሰር የዘር መርከም አትሪያ ኮራባት ለብቻ አይደለም ወደ አንቺ የሚመጡ ሰዎች ሁሉ ወደ ኋላ ሲመለሱ ያ ይመጣሉ ትንሽ ጊዜ ይቆያሉ ወዳ የምንድነው ስል ያባትሽ ቤት መርገም ነው ምክንያቱም እናትሽን ትቶ ነው የሄደው ዘ ሴም ቲንግ አንቺ
Can I prophesy? Yes. ልክ እንደዚህ አይነት ችግር ያለባችሁ ዛሬ ይሰበራል። አሁን እግዚአብሔር አምላክ የትዳር በር ከፍቷል። አሜን። እግዚአብሔር አምላክ በክብር ያወጣሻል። አሜን። ሰው እንደሚያይ እግዚአብሔር ያያል። አሜን። የሚገርመው ይሄ ብቻ አይደለም። አንቺ ዘመን ላይ መርገም አይሰራም ከዚህ በኋላ። አሜን። ምክንያቱም አሁን እግዚአብሔር መርገምን አራግፏል። አሜን። አንቺ ቆሎ አትበይ። አሜን። ቆሎ ለሚበሉ ግን ትደርሻለሽ። አሜን። የብልጽግና መንፈስ አሜን። ሳዲላ ኑብራህ ሻኪያፓ ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ